ወደ ጫካ የገቡ ወገኖች መንከስት ያቀረባውን የሰላም ጥሪ ተቀብለው ወደ ሰላም እንዲመለሱ በመምከር የበኩላቸውን እንደሚወጡ በምራብ ጎጃም ዞን የፍኖተ ከተማ አስተዳደር መምህራንና የመንግስት ሰራተኞች ተናገሩ ና ሰራተኞቹ በሰላም ዙሪያ ከአካባቢው አመራሮች ጋር ውይይት አካሂደዋል መረጃውን ያደረሰን የፍኖተሰላም ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች መምሪያ ነው የሸ አስከፌ ያቀርበዋል የአማራ ክልል መንግስት ከሀምሌ ወር ጀምሮ በክልሉ የተከሰተውን ግጭት ሰላማዊ በሆነ መንገድ ለመፍታት የሰላም ጥሪ በማቅረብ ተግባራዊ እያደረገ ይገኛል በምዕራብ ጎጃም ዞን ፍኖት ሰላም ከተማ አስተዳደር የሚገኙ መምህራንና የመንግስት ሰራተኞች በሰላም ዙሪያ ውይይት አካሂደዋል መምህራንና ሰራተኞቹ ባለፉት ወራት በነበሩ ግጭቶች ማኅበራዊና ኢኮኖሚያዊ ችግሮች አጋጥሟቸው እንደነበር ገልጸዋል ክልሉ ችግሩን በምህረትና በይቅርታ ለመፍታት የሰላም ጥሪ ማቅረቡ ሰላምን በዘላቂነት ለማረጋገጥ የሚያስችል ነውም ብለዋል ወንድሞቻችን ወገኖቻችን ብንመክር ጥሩ ነው ሰላም ነው ከሰላም ከውይይት ከመነጋገር ከመደጋገፍ ነው መልካሙ ነገር የሚገኝ አይተነዋል የለፋ ሰው ነው የሚያውቀው የደማ የቈሰለ ሰው ነው የሚያውቀው ጦርነት ምን ያህል አስከፊ እንደሆነ የተረድተነዋል ይህ የምረት አዋጅ ቀላል ነገር አድርገን አንየው ከሰላም በላይና ከይቅርታ በላይ ከምህረታ በላይ ስለለለ ይሄ ደግሞ ጫካ የገባ ኃይልም ይህን መጠቀም አለበት ምክንያቱም አሁን ላይ ሰው ውሎ መግባት አልተቻለም የህዝብን ጥያቄ ብሎ ወደ በረሃ የገባ ወደ ጫካ የገባ ተኩስ መሳሪያ ያነገበ ኃይል ይህን መንገድ ተጠቅሞ ህዝቡ ወደ ሰላም የሚመጣበትን አማራጭ መጠቀም ደግሞ ትልቅ ለህዝባዊ ባህሪን የሚሰጥ ነገር ነው የሰላም ጥሪው ተፈጻሚ እንዲሆንና የታጠቁ ኃይሎች ወደ መደበኛ ስራቸው እንዲመለሱ የበኩላቸውን እንደሚወጡ የገለጹት መምህራንና ሰራተኞች መንግስት የህብረተሰቡን ጥያቄዎች በሰላማዊ መንገድ መፍታት እንዳለበትም ጠይቀዋል የፌዴራል መንግስትም ይሁን የክልሉ መንግስት ሪፎርም በሆነ አጋጣሚዎች ተመልክቶ ክልሉን ወደ ሰላምና ወደ ብልጽግና የሚመለስበትን መንገድ መፈጠር አለበት ምክንያቱም እኛ እየተጎዳን ነው የፍኖት ሰላም ከተማ አስተዳደር ምክትል ከንቲባ ሙልጌት አለም ታጥቀው የሚታገሉ አካላት የሰላም ጥሪውን ተቀብለው ወደ መደበኛ ኑሯቸው እንዲመለሱም ጥሪ አቅርበዋል ህብረተሰቡም የወጡ አካላትን ለመመለስ በመምከር የድርሻውን እንዲወጣም ምክትል ከንቲባ አሳስበዋል ህብረተሰቡ ውጭ ያሉ ወንድሞች እህቶቻችንን ጫካ ውስጥ ያሉ ታጋዮችን ወደ ቤታቸው እንዲመለሱና ይህን የሰላም ጥሪ ተከትለው ወደዚህ እንዲመጡና የጋራ ውይይት ተደርጎ ታድሶ ተደርጎላቸው ወደ ቤታቸው እንዲመለሱ ወደ መደበኛ ስራቸው እንዲገቡ ማድረግ ይጠይቃል ሁለተኛ በውጭ ያሉ ታጋይ ወንድሞቻችንም ቢሆን ይህንን የምረት አዋጅ ከልብ ተቀብሎ ያለምን መጠራጠር የመንግስት አዋጅ ተቀብሎ ወደ ቤት ለማማራ ክልል በጣም የ ችግሮች ይኖርበታል ግን ይሄ ችግር ሊፈታ የሚችለው በተኩስ ወይም በነውጥ ሊሆን በፍጹም አይችልም በሀገር መከላከያ ሰራዊት የምስራቅ እዝ 32ኛ ኮር የሰራዊት የስነ ልቦና ግንባታ ና የህዝብ ግንኙነት ሀላፊ ና የምዕራብ ጎጃም ዞን ኮማንድ ፖስት አባል ሌተናል ኮሎኔል ምስራቅ መንበር የሰላም ጥሪው ግጭትን በማስቆም ለሰላም ቅድሚያ የሚሰጥ መሆኑን አንስተዋል አሁን የህዝባችንን ጥያቄ አንስተን እየታገልንን ነው የሚሉ አካላት የዚህ ያዋዡ ተጠቃሚ መሆን አለባቸው የሚለውን መውሰድ አለብን ስለዚህ ይሄን ስናደርግ ሁላችንም የቤት ስራ ይዘን መሄድ መቻል አለብን በስራ ምክንያት የምናቃቸው ሰዎች አሉ እነዚህን አካላት በሰላማዊ መንገድ እንዲገቡ የየራሳችንን ድርሻ መወጣት መቻል አለብን የአማራ ክልል ህዝብ ጥያቄዎች የሚፈቱት በሰላማዊ መንገድ እንጂ በጦርነት አይደለም ያሉት ሌተናል ኮርኔሌል ምስራቅ ማኅበረሰቡ የሰላምን ጉዳይ ለአንድ ወገን ሳይተው ለሰላም መረጋገጥ በጋራ መስራት እንዳለበት አሳስበዋል መፍትሄ የምናመጠው ሁለት ነገሮችን ስናስተቀቅል ነው አንደኛ ለመፍትሄ የሚሆን አእምሮ ስናዘጋጅ ሁለተኛ ከምንም በላይ የምናገኛቸውን እድሎች በአግባቡ መጠቀም ስንችል